ይሄን በዚህ ዘመን ዮዲት ጉዲት ካፈረሰች በኋላ ሁለተኛ ጊዜ ደግሞ በግራኛ ምድር ፈረሰ። ጥር ላይ የነበረው መናጋት ግንቦት ላይ የደረሰው ግርግር ሰኔንም ተሻግሮ ምናልባት ሐምሌ ማረፊያ ይሆናል ብለን እናስባለን እና ይሄ ግርግር ምን ጥሎብን አለፈ? ነፍስ ሲነካ ነው የበለጠ የሚጎዳው። ምክንያቱም ነፍስ ከተለየው ስጋ የሞተ ነው መጽሐፍ እንደሚለው። ቤተ ክርስቲያን የምእመናን ነፍስ ናት እኮ፣ ህልውናችን ናት፣ ህይወታችን ናት። በጣም ሊያስጨንቀን የሚችለው እንደ ክርስቲያኖች የትኛው ሲናገር ቤተ ክርስቲያን የክርስቶስ አካል ናት፣ ኃጢአት ሰርቶ ሲርቅ ከቤተ ክርስቲያንነቱ የተለየ ስሎ ንስሐ ገብቶ ሲመለስ የቤተክርስቲያን አባል ይሆናል፣ ራሱን ሲያከብር የክርስቶስ አካል ይባላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የፈረሰውን አድሳለሁ፣ እንደ ቀደመውም ዘመን እሰራታለሁ። ትንቢተ አሞጽ ምዕራፍ 9 ከቁጥር 11። በሰሜኑ የሀገራችን ክፍል በነበረው ጦርነት ጉዳት ከደረሰባቸው አካባቢዎች አንዱ የሰሜን ወሎ ሀገረ ስብከት ነው። በሀገረ ስብከቱ ምዕመናንና ካህናት ተገለዋል፣ አካል ጉዳተኛም ሆነዋል፣ ተፈናቅለዋል። ሀገረ ስብከቱ ካህናቱን የሚከፍለው ደሞዝ አጥቷል። ምእመናን ለቤተ ክርስቲያን የሚሰጡት አስራት አይደለም፣ ለራሳቸው የከጆዳፍ ሕይወት የሚሸፍኑበት አጥተው ተመጽዋች ሆነዋል። ሀገረ ስብከቱ ከምእመናን የሚያገኘው ገቢ ፍጹም ተቋርጦበታል። ምእመናኑ በረሃብ በየቦታው ወድቀውበታል። ዕለት ዕለት በታላቅ ጭንቅ ውስጥም ይገኛሉ። ሀገረ ስብከቱ ከ180 በላይ አብያተ ክርስቲያናት ተቃጥለውበት ልጆቹን መንፈሳዊ ምግብ መመገብ ተቸግሯል። በአሁኑ ጊዜም የሰሜን ወሎ ሀገረ ስብከትን እንደ ሀገረ ስብከት ለማስቀጠል እጅግ ፈታኝ ሁኔታ ላይ ደርሷል። የየድርሻችንን ለመወጣት ያግዘን ዘንድ ሰኔ 25 2015 ዓ.ም በአዲስ አበባ ሚሊኒየም አዳራሽ ከቀኑ 6 ሰዓት ተኩል ልዩ የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል። የተዋህዶ ልጆች፣ የሰሜን ወሎ ሀገረ ስብከት ከመፍረስ እናድናት። እህት ወንድሞቻችን ምእመናንን ከመበተን እናድናቸው። ሰኔ 25 2015 ዓ.ም በሚሊኒየም አዳራሽ በተዘጋጀው በድጋፍ ማሰባሰቢያ መርሃ ግብር ላይ አብራችሁን ትቆሙ ዘንድ በልዑል እግዚአብሔር ስም እንጠይቃለን። ዛሬ ላይ ለሰሜን ወሎ ሀገረ ስብከት አንድ ብርም ትልቅ ዋጋ አላትና መርዳት ለምትፈልጉ በባንክ ቁጥሮች የኢትዮጵያ ንግድ ባንክ 35 40፣ አዋሽ ባንክ 15 16፣ አቢሲኒያ ባንክ 15 16፣ ዳሽን ባንክ 15 16 ወጋገን ባንክ 15 16 ቡና ባንክ 15 16 ከነዚህ የባንክ አካውንቶች ባሻገር የትኬት መሸጫ ቦታዎቻችን በማህበረ ቅዱሳን ሱቆች፣ በአሃዱ ባንክ ቅርንጫፎች፣ በአጥቢያ ቤተክርስቲያናት ሰንበት ትምህርት ቤት ሱቅ፣ በመንፈሳዊ ንዋየ ቅዱሳትና መጻሕፍት መሸጫ ሱቆቻችን ታገኛችኋላችሁ። ለበለጠ መረጃ በስልክ ቁጥሮች 0993107080 0979006834 ወደ ሰሜን ወሎ ሀገረ ስብከት ኑና የፈረሰውን እናድስ፣ የወደቀውንም እናንሳ። ሻይን አሳምረን ክርስቶስ ተንሳ ሙታን በአቢይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክቡራን ተመልካቾቻችን ከእኛ ጋር ስላላችሁ ከልብ እናመሰግናለን። ማህበር ሚዲያ ነው እየተከታተላችሁ ያላችሁት። ኑ የፈረሰውን እንገንባ በሚል የሰሜን ወሎ ሀገረ ስብከት አሁን ያለበትን ችግር በጋራ ተቋቁመን ወደ ነበረበት ቦታ እንድንመልሰው የሚያደርግ መርሃ ግብራችን ከጀመርን ዋላ ድር ብለናል። የቤተ ክርስቲያን ጉዳዮችንም እያነሳን እንደዚሁ ይመለከታችኋል ያልናቸው አካላትን እየጋበዝን በቤተ ክርስቲያንም ልጅነት
ነታቸው ተወዳጅ ሆኑ አባቶች ወንድሞች እንዲሁም እህቶች ልጆችንም ሳይቀር ያመጣን ከናንተ ጋር ቆይታ እናደርግበት ማህበር ሚዲያችን ዛሬም ልክ እንደተለመደው ለማህበራዊ ሚዲያ አዲስ ብዙም ጊዜ ደግሞ ምናልባትም በግል ሚዲያዎች ላይ ቀርቦ የማያውቁት ዶክተር ዲያቆን ቴዎድሮስ በለጠ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ቤትኛው ይቀልሎታል ዶክተር መባሉ ወይስ ዲያቆን መባሉ? ቴዲ ብቻ መባሉ ይቀላል። ይበቃል ቴዲ ቴዎድሮስ ይበቃል። እሺ በዛው ከተላለፈ እንደማይበር እንደቤተሰብ ማለት እንደማይበር እንደቤተሰብ በነገራችን ላይ እጅግ በጣም ከመወዳቸው ከማከብራቸው የቤተክርስቲያናችን ልጆች ወንድሞች መምህራኖች መካከል አንዱ ሆኖትና ዛሬ እድል ገጥሞኝ ቃለ መጠይቅ ያርከሎት ነውና ይህንንም ፍቅሬን በዛው ለመግለጽ ፈልጋለሁ። እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። ወደ ዋናው ጉዳይ እስቲ እንመለስ። አሁን ይላለንበት ችግሮች መፍትሄ አፈላላጊ ብዙ ሆኖ እናየዋለን። ችግሩን ግን አለማወቅ ደግሞ እንደ አንድ ሌላ ችግር ይነሳል። የቤተ ክህነትና የቤተ ክርስቲያን ልዩነት ወይም አንድነት ምንድን ነው? ከዛን ጀምር። መልካም። እኔም ከልብ አመሰግናለሁ። እንግዲህ ወቅታዊ ጉዳይ ያሳሰበን የቤተክርስቲያኒቷ መሰረታዊ ችግር እና ክፍተት ስለሆነ በዚያ ጉዳይ ላይ ሐሳቤን እንድሰጥ በማይበር ሚዲያ ስለተጋበዝኩ እኔም ከልብ አመሰግናለሁ። በጣም የብዙዎቻችን ያለመረዳትና ያለመገንዘብ ወይም ደግሞ ሰፋ አድርጎ ያለማየት ችግር ይመስለኛል። እነዚህ ሁለቱን ነገሮች ቤተ ክህነትና ቤተ ክርስቲያንን የመረዳት ማለት ነው። መሰረታዊ በሆነው ትምህርት ውስጥ ቤተ ክርስቲያን የሃይማኖት የክብር ማረፊያ ናት። ዘተከላላት የመራፈ ሰባት ሃይማኖት ጉባኤ መንፈስ ሀብተ ጸጋው አይደል ኪዳን ላይ የምናገኘው የሃይማኖት የክብር ማረፊያ ላደረጋት ለቤተ ክርስቲያን ዘይው መራርቷ ቅን መሪን በመስጠት የሚጠቅማት የሚል ቃል እናገኛለን። የሚመጣው የቅን መሪ ስትራክቸሩ ነው ቤተ ክህነት ተብሎ የምናውቀው በልማድ። ቤተ ክርስቲያን የሚባለው ግን ጎላ ተደርጎ ሲነገር የክርስቶስ አካል የምእመናን ነፍስ ናት መጽሐፍ እንደሚመሰክረው ቤተ ክርስቲያን የክርስቶስ አካል ናት። ደጋግሞ መጽሐፍ ቅዱሳችን አካሉ ናት እያለ ሙሽራይቱ ናት እያለ እንደሚናገረው ቅዱስ ቀለሚጦስ የተባረከቻናችን መምህር ቤተ ክርስቲያን ብሂል ነፍሰ ክርስቲያን ብሂል ቤተ ክርስቲያን ማለት የክርስቲያን ነፍስ ናት ይላል። እና እኛንን ማለት ነው። እኔ ቤተ ክርስቲያን ነኝ፣ አንተ ቤተ ክርስቲያን። እንደገና እንደ ማህበር አንድ ላይ ስለሆነ ቤተ ክርስቲያን ነን። ሁለተኛ ህንጻ ቤተ መቅደሱም ቤተ ክርስቲያን ነው። የቤተክርስቲያን ታሪክ ከክርስቶስ መምጣት ብቻ ጋር የተያዘ አይደለም። ከዓለመ መላእክት አንስቶ የነበረው አገልግሎት በሙሉ አንድነት የቤተክርስቲያን አገልግሎት የቤተክርስቲያን ታሪክ ተብሎ ቤተክርስቲያናችን እንማራለን። እና ዘመን ጊዜ የምንለው ቦታ ስፍራ የምንለው የማይለካውና የማይወስነው ትልቁ ሰው ከእግዚአብሔር ጋር ያለው የሃይማኖት ግንኙነት ሃይማኖቱ በክብር የሚያርፍበት ስፍራ በሙሉ ቤተክርስቲያን ተብሎ ሊነገር ይችላል። ቤተ ክህነት የሚባለው ግን አሁን በክህነት አገልግሎት ውስጥ እግዚአብሔር አምላክ እየሰየማቸው ሰዎች በዘጠኝ ማዕረግ ደረጃ ነው ተብሎ የሚነገረው። በዘጠኝ ማዕረግ ደረጃ የሚያገለግሉበት ስትራክቸሩን የሚወክለው ስያሜ ነው። መጽሐፈ ድድስቅልያ የቤተክርስቲያናችን የስርዓት መጽሐፍ ነው። ምዕራፍ 1 ቁጥር 2 ላይ ማዕረግ ሲመታ ለቤተክርስቲያን በአርአያ ዘበሰማያት የቤተክርስቲያን የሹመቷ ማዕረግ ስልጣን እርከን በሰማይ ባለው አንጻር አርአያ ምሳሌ ነው ይላል። ትምህርት እንዳናደርገው ነው እንጂ በሰማይ ያለው ማዕረግ ሹመት የራሱ የሆነ አገልግሎት አለው፣ የማይፈርስ የማይናድ። ለምሳሌ ሳጥናኤል ሲበድል በሰማይ ያለው መቅደስ ታወከ አንልም። ምናል በስትራክቸር ውስጥ የነበረው አንድ አካል ወድቋል ይባላል። ያን እንደ ቤተ ክህነት ልናየው እንችላለን። ከቤተ ክህነት የሆነ ክፍል ከ99ኙ ነገደ መላእክት ውጪ ያለው አንዱ ነገድ ወድቋል ማለት በስትራክቸር ውስጥ የነበረ አንዱ የአጋይስት ነገድ ተለይቷል ብሎ መናገር ይቻላል። አንድ ጊዜ ግን ፈጽሞ ለቅዱሳን የተሰጠችው ሃይማኖት በዓለመ መላእክት የነበረችው ያረፈችበት ያቺ የክብር መገለጫ እኛም መላእክትም የምንከተለው አንድ ሃይማኖት ስለሆነ ያ መንገዱን አሁን እኛ በአዲስ ኪዳን ቤተክርስቲያን ብለን እንጠራዋለን። በዚያ ከታች መላእክት፣ ከላይ መኳንንቱ፣ ከዛ ሊቃናቱ፣ ስልጣናቱ፣ አርባብ መናብርቱ፣ ኃይላት፣ ኪሩቤል፣ ሱራፌል፣ አጋይስት የሚባሉ 10 ማዕረጋት አሉ። በምድርም መካከል ቤተ ክህነት የምንለው አቡሊዲሳውያን መዘምራኑ ያሉበት፣ አናጉንስጢሳውያን አንባቢያኑ ያሉበት፣ ንፍቀ ዲያቆናት፣ ዲያቆናት፣ ቀሳውስቱ፣ ቆሞሳቱ፣ ኤጲስቆጶሳቱ፣ ጳጳሳቱ፣ ሊቃነ ጳጳሳቱ እስከ ፓትርያርኩ ድረስ ያለው በቃ ይሄ በስትራክቸር ተጠብቆ ያለው ቤተ ክህነት ልንለው እንችላለን፣ በመዋቅር ደረጃ ያለው። ስለዚህ ጠቅላይ ቤተ ክህነት የሚባል አንድ አወቃቀር አለ እና የቤተ ክህነት አንዳንድ ጊዜ መፈተንና በተለያዩ ችግሮች ማለፍ ማለት ቤተክርስቲያን መናጋት ማለት አይደለም። ቤተክርስቲያን መፈተን ማለት አይደለም። ቤተክርስቲያን ያ ክርስቶስ በደሙ የመሰረታት ናት እንጂ በስትራክቸር አሁን በቃለ ዓዋዲ የሚተዳደር ህገ ደንብ የነበረው ቀድሞ ፍትህ መንፈሳዊ ፍትህ ስጋዊ የነበረው በፍትሐ ነገሥት የሚተዳደር
يونا كبابي لا يال استراكتشر لمثال ايتوبيا بيتا كنت ميبالو كغبص كالو بيتا كنت سيريا كالو بيتا كنت انديان كالو بيتا كنت ارمينيان كالو بيتا كنت يليال نصباب طنت مسراقان كمنلاچو بيتا كنتوچ اموقاكر منالبات ينيا ليرترا بيچال ليقرب يچلال انجي اي بيتا كنت نو ميبالو اوقاكرو اكايلو استراكتشرو بتلايي غيزي بتلايي ايانات فورمات ليسرا يچلال اي بيتا كنت بتلايي گوداي مفتن بتلايي چگر مالف የቤተክርስቲያን በችግር ማለፍ ተብሎ ሊነገር አይችልም። ቤተክርስቲያን የሆነ ረቂቅ አካል ነው። እንደ ነገረ ድነት ትምርት ውስጥ አንድ ምእመን ራሱ ቤተክርስቲያን በሄል ነፍስ ክርስቲያን በሄል ቤተክርስቲያን ማለት የክርስቲያን ነፍስን አስላለ ኃጢያት ሰርቶ ሲርቅ ከቤተክርስቲያንነቱ የተለየ ስለሆነ ንስሐ ገብቶ ሲመለስ የቤተክርስቲያን አባል ይሆናል። ስጋው ደሙን ተቀብሎ በመንፈሳዊ ማዕድ ራሱን ሲያከብር የክርስቶስ አካል ይባላል። ስለዚህ የኔ መውደቅ የኔ መሳት ከቤተክርስቲያን አንድ ዋስ አንድ አካል መጉደል ሊሆን ይችላል። አሁን በዚህ ቀደም በተነሳንበት እኮ ክርስቶስ ተንሳ ሙታን ባልንበት ቅዱስ ዮሐንስ አፈወርቅ ሙስተመካን ሀባሎ ራስ ህየ ይሄሉ ስጋ ራስ ባልንበት በዚያ ስፍራ ላይ ህዋሳት ደሙ ይኖራሉ ይላልና ራሱ ክርስቶስ ነው ህዋሳቱ ማለት እኛ ነን። ስለዚህ እያንዳንዱ ብልት እያንዳንዱ አካል ነን። ከብልቱ አንዱ ሲወድቅ አካሉ ወደቀ ይባል። ጣተ ሲቆረጥና ሲወድቅ ሰውየው ሞታ ይባል። አይነ ሲወጣ ሰው ይሞታ ይባል። ለምሳሌ ካናት አይን ተእግዚአብሔር ናቸው ከዋሳቱ መካከለ አንዱ ስለሆነ አንድ ካን ወድቆ ቢጣፋ እርግጥ ቤተሻን ብዙ አይኖች ብዙ አካላት ያሏት ብትሆን አንዱ አይን ስለወደቀ ሰው ይሞታል ተብሎ እንደማይነገረው ማለት ነው። አንድ አካል ሊጎል ይችላል አንድ አጋ ሊታጎል ይችላልና በተለያየ መልኩ ሊታጎል ይችላል። ያ ስትራክቸር ውስጥ ያለው መዋቅሩ ነው ቤተክነት ልንለው የምንችለው። ቤተክርስቲያን ማለት ግን አጠቃላይ በመናሰበው መንፈሳዊ ረቂቅ የሆነው ምድራዊ ሳይሆን ሰማያዊ የሆነው ትልቁ ቤት ነው ቤተክርስቲያን የሚባለው። ከመመነፍስ ከክርስቶስ አካል ጋር ብቻ ያያይዘ ለነረዳው የሚገባ ነው። በጣም ጥሩ። ሁለቱም ባይነኩብን ደስ ይለናል ቤተክነቱም ቤተክርስቲያኑ። አሁን ግን በጣም ሊያስጨንቀን የሚችለው እንደ ክርስቲያኖች የትኛው ሲናጋ ነው? ለምሳሌ የቤተክነቱም እያየነው ነው ቤተክርስቲያን ስደት ላይ ናት ብለን በድፍረት የምናወራለን። አይ የቤተክርስቲያን ስደት በሰዎች አይደለም የሚጀምረው ብለው ደግሞ በሌላ ጎን የሚቆሙአልና የትኛው ነው? እንግዲህ አንተ ነፍስ ሲነካ ነው ይበለጠ የሚጎዳው። ምክንያቱም ነፍስ ከተለየው ስጋ የሞተ ነው መጽሐፍ እንደሚለው። ቤተክርስቲያን ቢል ነፍስ ክርስቲያን ቢል ካለ ቤተክርስቲያን ማለት የክርስቲያን ነፍስ ናት መጽሐፍ ካለ ቤተክርስቲያን የምእመናን ነፍስ ናት እኮ ህልውናችን ናት ህይወታችን ናት። ቅዱስ ፓትርያርኩ ባለፈው ደጋግሞ ቤተክርስቲያን ማንነት ሲናገሩ ከተነካችብን ህይወታችን ተናጋ ማለት ስለሆነ እኮ ህይወታችን እስትንፋሳችን ናት የተባለው ነፍስ ስለሆነች ነው። ክርስቲያን ነፍስ ቤተክርስቲያን ናት ህይወታችን በዛ የተገነባ ነውና አሁን ሳናውቀው የቀረናቸው ብዙ ነገሮች አሉ። ስትራክቸራል የሆነው ነገር ላይ ባለቤት ያለው ነገር ላይ ሁላችንም እጃችንን ስለምንከተ ነው የራሳችንን በጣም ስለተወነው ነው። እኔ ቀደም አለን እንደ ቤተክርስቲያን መዋቅር እኔ ድርሻዬ የቱጋ ነው? አይ ፓትርያርኩን ስራ ካልሰራው ምን ቅዱስነታቸው ነው መጋፋ ከሆነ የብፁዓን አቦ ሊቃነ ጳጳሳትን ኤጲስቆጶሳትን የቀሳውስቱን የዲያቆናቱን የምእመናኑን የሥራ ድርሻ ሳናውቅ በየቦታው እጃችንን ከሰደድን ያኔ ቤተክርስቲያን አላወቅናትም ማለት ነው። እርግጥ ቤተክነት በሚለው ውስጥ ድርሻ ይኖረናል። በጣም አስጨናቂ ሆኖ ግን እንዳሳሳቢ ጉዳይ የቤተክነትን ወሬ ያወራን የቤተክነትን ጉዳይ ብቻ ያናገርን መሄድ አይደለም እኮ። አሁን በዚህ ሂደት ውስጥ ራሱ ቤተክርስቲያን ተሰፋለች። ቤተክርስቲያን በጣም ይሰራል ቤተክነቱ ግን ይናጣል ቤተክነቱ ይጎዳል። ቤተክርስቲያን ይሰራል ሲባል የትኛው ቤተክርስቲያን እየተሰራ ነው? ለቤተክነት ማረፊያ ነው ቤተክርስቲያን እየተሰራ ያለው። አሁን እኔ በግሌ ሳን ለቤተክነት ማረፊያ የሆነው ነው እንጂ የሃይማኖት ማረፊያ ቤተክርስቲያን ተሰርቷል የሚል እምነት በግሌ የለኝም። ምክንያቱም በጣም ብዙ ገንዘብ የሚፈጁ ትልልቅ አብያተ መቅደሶች እየተሰሩ ይመረቃሉ። እነዚህ የቤተክነት መዋቅር ውስጥ ያሉ ናቸው። በቤተክነቱ ስትራክቸር የዚህ ሀገረ ስብከት ይሄ ደብር ተመረቀ ይባላል። በዚያ ውስጥ ይሄን ያህል ካህናት ስራ ያገኛሉ። ባጥቢያ ደረጃ ይሄን ያህል ቤተ መቅደስ ሰፍቷል ይሄን ያህል ንጻ ተሰርቷል ነው የሚባለው። አብሮ ንጻው እንደተሰራ ይሄን ያህል ምእመናን አብሮ ተጠመቁ ሲባል እንደው ንጻ አሰሪ ኮሚቴው አንዳንድ ወንድ ሁለት ቦታ ልምድ እንትን ብዬ አይቻለሁ። በዚህ ለት ንጻ አሰሪ ኮሚቴው ንሳ ገብቶ ቤተ መቅደስ ሲመረቅ የነሱ ህይወታቸው በስጋው ደግሞ ታተመ ሲባል ሰምቻለሁ። እንደዛ የለም ከመናልባት ወጣ መድረክ ላይ ተወጣለ ትሻላል ለማለት ይሄንን አስተዋጽኦ ያደረገ ይሄን እንደዚህ ያደረገ ከዛ ሁፍ ተገ ከነገ ጀምሮ በቃ ሰላም እንቅልፍተኛ ነው ሲል ነው ኮሚቴው የምትሰማው። 3 አመት 4 አመት አይደለም 10 30 አመት የፈጀ ንጻ ቤተ መቅደስ ሲመረቅ ሁሉ እንዴት የሰላም እንቅልፍ እንደሚተኝ እንዴት ከብቻ እንደሚርቁ ነው ሰዎች የሚያስቡት። ይሄን እንደ አንዱ ምእመናን የቱጋት ሳትፈዋል ንጻ ሰሪ ኮሚቴ ውስጥ ተሳትፈዋል። ያው ቃላዋዲው ተዋቅረ የምታገለግልበት ያመጣው ይሄ ቤተክነት የምትለው ነው። በጣም የተጨነቅን ያለነው የቤተክነት ስትራክቸሩ ላይ ነው ማለት ነው።
بزور دم إما اللي أساسه بني مكبي يشان قدر بيشان دارنا ككريستيان نفس أنسدو كريستوس ما ننتو يمي سبب كبات كريستوس أكالونات يا أكالو يا لببت راس باللببت واساتون ليس بسبو بزيا سفر على عند النت ما من أنا متتو كدنو تجار جنونات ديا درجون بكا دبتر أوري تيسرة يعني ببيت مكرس بمدر مكاكل مسبب سبع تيسرة ما جنا يا دمكوان ميبال كجزاير قال لما جنا تيسرة دمكوان نونجي دمكوان ما وثا تكلو سويتشا بيت على البلد النجار هذا وأنا أستي الله مسوي أوس الله تعالى لس الله تما دري أنا ببيت مكرس وعلى داويت من جزاير تابوت ما سما دري أبو تاني فلقو تابوت لما ندر قال سوك جزاير قال يكال كيدان تابوت سرنا قول سما من نتون ميفت سما بتنو إيه بمدر بتشارن بس ما مي سما مكرس تكفتو أيونا جزاير تابوت أيو سلال يعني إنه مشي يجيب بمدر مكاكل كاركما كدام عندك كرمو كراس ناس أيوة درج سراب مدر مكاكل يتابعلو صار لما الشجر يتسرع سلهونا يميا شجر يا زلاكون إن جاء لكن على مملكة ترو إيه أبي تكنت ستركتشر على كين مدراوينو نا يمالك أو زلاد ما ينا يمي كتلو يبي ترشان يتو ستركتشر يبي ترشان ستركتشر أراي زب سماي يتابعلو يكنتو ميت أبك بعد من فساويهونا تلقو وده سماي يميا شجر بعد ያንዳንዱ ድርሻውን አውቆ በሱታፊው ሐላፊነቱን ተወጥቶ ዋጋ የሚያገኝባት ይሄ ቢሻኒቷ መዋቀር የቤተከነቱ መዋቀር ለጊዜው እንዲያመች አድርጎ ብዙ አባታችን በረከታቸው ይደረብንና አቡነ ቴዎፍሎስ የቃላዋዲን ስትራክቸር አጥቶ ዘመን በመዋጀት እምነት የለም በሚለው ትውልድ መካከል አድርገውታል ነገ ከነገር የለም ይሄ ዘመን አልፏል ያ የጥንቱ ነው አሁን የሚያስፈልገው ሌላ ነው ተብሎ ከቤተከነት አዲስ ሊዋቀር ይችላል ሚያልፈ ነው ሚሻሻል ሚለወጥ ነው ቤተክነት ምንም ምን ያለ የሚያስጨንቅ ነገር አይደለም በራሱ ይሄ ማለት ግን ማንንም ተነስተው ይለውጣል ማንንም ተነስተው ያሻሽላል ማለት አይደለም እንደፈለግ የዚህ አካባቢ ብለ ኩላዊቷን ከለላዊት አድርገ ምትሰራት አይደለችም ቤተክነቱ ያም ቢሆን መዋቀር አለው በቅዱስ ሲኖዶስ ደረጃ የሚወሰን ውሳኔ ያለው ለዛ ማሳብ ተገዥሞን ተገቢ ነው በጣም አውርደን እንደፈለግ ይናዳል ምንለው ግን አይደለም የማይናደው የማይሻሻል የማይለወጥ ወይ ምንለው ከነፍሳችን ጉዳይ ጋራ የሚያያዘው የሃይማኖት የክብር ማረፊያ የሆነው የቤተክርስቲያኒቷ ማንነት ነው። ስለዚህ ከነፍስ ጉዳይ ጋራ ከመእመናን ህብረት ጉዳይ ጋራና ከክርስቶስ አካል ከሆነችው ጻ ቤተ መቅደስ ሐሳብ ጋራ ማያዝ ይተበቀበት። በጣም ጥሩ። የሁለቱን ልዩነትና አንድነት አየን። ጥር ላይ የነበረው መናጋት ግንቦት ላይ የደረሰው ግርግር ሰኔንም ተሻግሮ ምናልባት ሐምሌ ማረፊያ ይሆናል ብለን እናስባለንና ቤተክርስቲያን ላይ ምን ጥሎባት አለፈ? ሁለቱን ልዩነት ካየን በኋላ አሁን በርግጠኝነት ምእመናን የቱ ጋር መቆም እንዳለባቸው ይለያሉ ይያስባሉ ያስተዳደራዊ ጉዳይም ያስተዳደሩ መተው የቤተክርስቲያንን ጉዳይ ግን እኛም አንደኛው አካል ስለሆነን የሚተበቀብን ማድረግ ስለዚህ ይሄ ግርግር ምን ጥሎብን አለፈ አህቲናት የምንላት ቤተክርስቲያን አንዲት ያልናት በጭቃ በጨፈቃ በወርቅ በእንቁ ተሰርታ አለም ደግሞ እንዳጥቢያ ደረጃ ተዋቀረው ባሉት ምእመናን ህብረት ደግሞ በየቦታው ለቤተ መቅደስ መስራት ባይችል ተሰብስበው የሚማሩባት ጭምር የዛኛው ጥላ ሲያናጋት ተመልክተናል ቀደም እንዳልነው ከጥር ጀምሮ ጥር ማለት ወደ አንድ ቦታ ትኩረት ካደረገነው ጥር ምንለው እንጂ አሁን እኔ ሶስት አይነት በተለይ አሁን ቤተክነቱን የሚያናጋ ቤተክነሳን ቤተክነቱን የሚያናጋ ሶስት አይነት ሐሳቦች እናያለን በዚህ በምስራቅ ጎጃም አካባቢ የነበረ የጳጳስና ሹመት በሚል የቀባት ምነት ተከታዮች ያደረጉት አንድ ተጽኖ ነበር እንደ ቀላል ነገር ካየነው በዛ አካባቢ ላይ በልዩ ፈቃድ አውጥተው እንደራሳቸው ቤተ እምነት ራሳቸውን ወክለው ያደረጉት አይደለም በእኛ ቤተክርስቲያን በእኛው ልብስ እኛው ባነጽ ነውና ቤተክርስቲያን በመተመራው ንጻው ውስጥ ያሉ አካላት ናቸው አንድ ይሄ ጥሩ ሁለተኛ የተከሰነ ሶስተኛ አሁን በቅርቡ ደግሞ እንሾማለን የሚልም በሰሜን ጫፍ ያሉ ቤተሰቦቻችን አንዳንድ ጉዳይ ሲናገሩ እንሰማለንና አካሄዱን እርግጥ በጣም አናግቶና በአገር አቀፍ ደረጃ ትልቅ ሐሳብ ሆኖ ያየነው ስለሆነ ነው የጥሩን ምናነሳው በዚህ ደት ውስጥ እንግዲህ ቤተክነት ብቻ አይደለም የተጎዳው ቤተክነቱ ብቻ አይደለም የተጎዳው ቤተክርስቲያኒቷ ላይ ተጽዕኖ በጣም ነበረው ምክንያቱም እያንዳንዱ ሰው ሐሳቡን በሙሉ ከቤተክርስቲያን ከሚለው ሐሳብ አንስቶት ቤተክነት በሚለው ሐሳብ ላይ ስላኖረው የቤተክነቱ መናጋት የቤተክርስቲያኒቷን መከፈል የቤተክርስቲያኒቷን መናጋት ውጤት የሚያይበት አድርጎ ሰው እንደ ስጋት ስለተመለከተው በጣም አስጨናቂና አሳሳቢ ሁኔታዎች ተከስተው ነበር። እኔ አንድ ቅዱስ ቃልሚጦስ መልሶ ምን ይላል ቤተክርስቲያን እቲ እንተ መላእክት ወማህበረ ቅዱሳን ነውረ ሲቦ እግዚአብሔር ወይት ፍሱ በውስጥ ይታይሻን ማለት ይችላል። በሰማይ ያሉ ቅዱሳን መላእክትና በምድር ያሉ ቅዱሳን የሰው ልጆች ማህበር አንድነት እግዚአብሔርን ያመሰግኑ በደስታ በውስጥ አሚኖርባት ይላል። ስለዚህ የቤተክርስቲያን ስትራክቸር ያ ደስታ ማጣት በተለያየ መልኩ መናጋቱ በራሱ ይረብሻል።
ይረብሽዋል የስልጣን ጉዳይ ልትለው ትችላለህ ከቤተክርስቲያን ስርዓት ማፈንገጥ ልትለው ትችላለህ ምን አምጥቷል ለምሳሌ እኔ የቤተክህነት ብቻ ብለን ደግሞ በጣም ጠበብ አድርገን እንዳናየው ፈልጋለሁ ቤተክርስቲያንን ራሱ በጣም ጉርቷት ነበር ጥር ላይ የነበረው ነገር ከቤተክህነት አልፎ ማለት ቤተክርስቲያኑ ቤተክህነት ውስጥ ይስተካከላል ይቀርፋል የሚባለው በጣም ብዙ ችግሮች እርስ በርስ በመወያየትና በውስጥ በየሥራ ድርሻው ማስተካከል ሲቻል የቤተክርስቲያን ባህሪ በሙሉ አናግቷል ቤተክርስቲያን ባህሪዋን ስንመለከት አቲ ቅድስት እንተ ላይ ለኩሉ ጉባኤ ዛዋራት ምንላት አራት ባህሪ መገለጫዎች አሏት ቤተክርስቲያን አቲናት ያልናትን ቤተክርስቲያን በብዙ ቦታ የዚያ አካባቢ ተብሎ ቤተክርስቲያኒቷን ከአቲነቷ የሚለይ ቅድስትናት ተብሎ በቅዱስ ሲኖዶስ በቅዱስ ፓትርያርክ እንደራ የበላይ ጠባቂነት ራስነት ክርስቶስ ራሷ የሆነውን በቅዱስ ፓትርያርኩ ጠባቂነት ኃላፊነት ተቀባይነት የሚመራ ሆኖ ሳለ ሰዎች አምጥተው ሰፈር ውስጥ ተሰብስበው እንግዲህ መነርጵስና አለ የሲመት ቦታ አለ መመናን ማውቂያ ሱታፊው የመመናን ጭምር ስለሆነ ማውቂያ አለባቸው አይ እነዚህ ነው የሚመለከቱ እነዚህ ነው የሚመለከቱ ማይባል ማህቲ ስለሆነ ሁሉም ሰው ይናገርባታል እዚች ቤተክርስቲያን ጉዳይ ላይ የሁሉም ሰዎች ሱታፊ አለው የቤተክህነት ጉዳይ ቢሆን ነው ችግር የሌለው የቤተክህነት ጉዳይ ቢሆን ማለቴ በስትራክቸር ጉዳይ ያለን ነገር በጋራ መነጋገር ይቻል ይሆናል ቤተክርስቲያን በሚመለከት ግን አንዱ አካባቢ ላይ የሚደረገውን ልክ አካለና እንዳለው ማለት ነው አሁን ቀደም አለን እኮ አንዱ እጅ ነው አንዱ እግር ነው ይባላል ጣት ቢቆሰልና ቢታመም ጣት የታማለች የሚል ሰው የለም አሞኛል ነው የሚለው ሰው በቃ ራሱን ያመዋል ሙሉ ሰውነት ጭምር አንደበት አሞኛል ብሎ ይናገራል ምን ሆነ ምላስ አሞኛል የምትለው እስኪ ምላስህን አውጣ ተብላ ትታይም በቃ እኔ እንጂ ሰሞኑ ራሴን አሞኛል ይላል ይሄ ምላስ ነው የሚናገረው ስለዚህ አንዱ ራስ አንዱ ጆሮ አንዱ አይን አንዱ የሰውነት አካል እንደሆነ ሁሉ ቤተክርስቲያኗ በጋራ ነው በአጥንት ውስጥ ተከፍሎ የተደረገው ነገር የኔም ጉዳይ ነው አይ የዚህ አካባቢ ነው የሚባል የለም የግራ አካባቢ ነው የጃ አካባቢ ነው የአይን አካባቢ ነው የሚባል የለም እንዳንደበት ሁሉም እንዳንድ ልብ መካሪ ከሆነ እንዳንድ ቃል ተናጋሪ ሆኖ የኔ የሚል አይነት ስሜት የኔም ናት እቺ ቤተክርስቲያን እዛ አካባቢ ያለው ምእመን የኔም ነው ለዚህ ቆን የሆነ አካባቢ ላይ በአካባቢ ደረጃ ካሰበ አካባቢ ላይ የሆነ ችግር ሲደርስ አጠቃላይ ቤተክርስቲያን እንደ ጋራ መመናን በሙሉ የሚጮሁትና የሚናገሩት እዛ አካባቢ ያለው የኛ አካባቢ የኛ ቋንቋ ተናጋሪ አይደሉም ብሎ አይደለም የኛ እምነት የኛን ሃይማኖት የኛን መንገድ የተከተሉ ናቸው ተብሎ ስለሚታመን ጭምር ነው ስለዚህ እንደ ባካሄዱ እቺ ቤተክርስቲያኒቷ ላይ አሃቲነቷን ቅድስትነቷን እንደገና ከሁሉ የበላይ የሆነችው ላይለ ሁሉ ኩላዊት የሆነችው ቤተክርስቲያን በሆነ ቦታ ገድቦና በሆነ አይነት ነገር አይቶ እዚህ ማበረሰብ እዚህ ቋንቋ ተናጋሪ ብሎ ለቋንቋና ለአካባቢ መስጠት ራስ ተገብ አይደለም ሐዋርያት ከሆነ ቦታ ከተገኙ በኋላ ሂዱ የተባሉት ወደ አካባቢያቸው አይደለም ከዚህ ቤት ለጠፉት በጎች ተብሎ በአለም ሁሉ ተሰራጭተዋል እኮ ህዝብ በዙረት በተበተነው ያሉ ህዝቦች ናቸው ሃይማኖትን ማስፋት የቻሉት ስለዚህ ሐዋርያ ማለት ራሱ ያጅ ማለት ነው እንጂ ሆነ በቦታው በተወለደበት ሰፈር ተቀማጭ ማለት አይደለም ሐዋርያ ከሆነ አንድ ሰው እግር እንጂ ሀገር ራሱ የለው ስለዚህ እግሩን የተከተለ እግዚአብሔር በመራው ስፍራ ላይ ነው የሚያገለግል ነው የኔን ቋንቋ ያውቃሉ የኔን አንደበት ይሰማሉ በሚለውቹ ስፍራዎች ብቻ አው ግን እዚሁ ጋር በጣም ይገርመኝ በቋንቋ እየተሰበከም ቤተክርስቲያን ውስጥ ቆይ ይለን ላብነት እንዴ ፍለፊት ምንጋፋበት ቅዱስ እስጢፋኖስ እንስቲ ነው ማታ 11 ሰዓት ሰርክ ጉባኤ እንደሄዱ እጅግ በጣም የሚያሳዝን ነው በጣም የብሬን ነው በርግጠኝነት 20 ሰው 30 ሁሉ ከተገኘ ምንገረምባቸው ጊዜያቶች የሚመጡበት ጊዜያቶች አሉ አይ ቲንክ የቋንቋ ነው የሚል እምነት የለኝም አሁን ጥር ላይ የተነሳው ሌሎች ነገሮች ይሁን እስኪ ከሆነ ራሱ የቋንቋ ከሆነ እኮ ቤተክርስቲያን ስንት ሺህ አመት እንግዲህ 2000 ምናምን አመት የተጠበቀችው በአዲስ ኪዳን ትምህርት ውስጥ ቋንቋ የማይችል ጳጳስ ከግብጽ እየመጣላት ነው አይደለ አይየለም በራሳችን ምናምን ተብሎ እነዛ አባቶች ማንሳት አቅቷቸው አይደለም እኮ ባገባው ሁለተኛ የኛ ድካምና የኛ ስንፍና ነው እንጂ ጳጳስናው የተፈለገው ዞሮ ለማስተማር ለመስበክ ብቻም እኮ አይደለም የሚሰብኩት የሚያስተምሩት አካላት ባጋቡ ሰርተውበት ቢሆን ነው ለመስራት ስትራክቸር የለም የቤተክነት ጥያቄ ነው ለመስራት ስትራክቸር የለም በቋንቋ ለመማር ስትራክቸር የለም መጻፍ ባጋቡ ይታጠ የቤተክነት የሚባለው ነው እንደ ሃይማኖት ግን አካባቢው ለቤተክርስቲያን የምንለው ቤተክርስቲያንን የሚመራት ያካባቢው ተወላጅ ያካባቢውን ሰው ይመራል የሚል የፖለቲካ ካቢኔ እኮ ሐሳብ አይደለም ስለዚህ በዚህ አገባብ ውስጥ ቤተክርስቲያኒቷ ቢያንስ ኩላዊት የሆነችው የሁሉ የሆነችውን ክልላዊት አድርጎ በጣም ማጥበብ ተገቢ አይደለም የሁሉም ተላይ ለኩሉ የሆነችውና ከሁሉ የበላይ የሆነችውን የበላይ ሌላ አካል የቋንቋ ስትራክቸርን ያደረገውና አካል ወስደን ከሱ ስር በመግባት መቀናጀት መቻል የለብን እሷ ትመራለች እሷ ታስከትላለች እንጂ የምትመራና የምትከተል ቤተክርስቲያን አድርገን ማስቀመጥም የለብንም ጉባኤ ዘሐዋርያት ናት የሐዋርያትን ተለው አሰር ተከተላ ምትሄድ ቤተክርስቲያን ናት ሐዋርያት እንዴት ተሾሙ የተሾሙ እንዴ በእጣ ተካፈሉ ነው የሚለው እኮ አይደል
عالمين بقت أتكافلوا قال من مالتنا بقت أتكافلوا قالت أنت إذا كبابي تقول لا سلوم كذا كبابي هيدي ميلو كويلة لما بيجي مرة كبابي كم تطبط به ما برا سبعة كبابي نداو يتكبر لا توصل مال نبر راسو باله بيتو كرسوس زانو ده استمر ما زعو استزي أول لياو سيتوقف وده جزء وده جنوش مت أنا نسوقنا التكبر لوت ميلا سلازي كذا وتشي على لوتن بعوش دفتر لقي أسفر لقي نيال بلو يوتو تنا بعوش نفتر لقونا ينيان قان قام مننا جروتن بعوش أستمرتنا مرتن نرتن نا تطبقن راوي مراسكنا سلفن بمستف جمر واغا سلكفل نرد لما من صادق عندهم قدوس باولوس لو وغن يتقمال بمالت عليهم بكنتو داسي انداچ اتادرغو يلال ايه لو وغناچن سلمي يتقم لنسو اندزي نشو مللاچو بمالت كادرغوت اندو دكام كمصاف مگي وطان كريستيان مالت اغزابير كمفطر يالناقون بمولو ياكبرا لاغزابير منغست يمياتاغا مالت نو درشا لموطاتين سوستو نغر ياصدقنا راسن مگزات لاغزابير مگزاتن يلاون لاغزابير ماسگزا متاسگزاو سو ليهتا مون مچال يلبت انكون لببسنا اغلغلوت ممن እንኳን ላለው የምጽዋት ስራት የምጽዋት ስራት ቅዱስ ዮሐንስ አፈወርቅ ወይተበል ዘመኑ ዝንቱ ስመ ሁሉ ዘእግዚአብሔር ወጥ ስትመጸውተው ይሄ ማን ነው አትበል ሁሉ እግዚአብሔር ነውና ይላል ታርቃለ እግዚአብሔር ስትነገር ለገዛ ወገኔ ብላት መጸውት ይሄ ማን ነው ወደ እነዚህ አካባቢ ነው መሄድ ያለበት ይሄ እንደዚህ ብላ አይደለም ኮሮም ያካባቢ ተወለደ ሰው ትግራይ ነው መስበክ ያለበት ትግራይም ነው መስበክ ያለበት ካማራ አካባቢ ተወለደ ሰው አፋርም ነው መስበክ ያለበት እንጂ የለም ካማራ አካባቢ ተወለደ ሰው አማራ ብቻ ነው መስበክ ያለበት የሚል አይነት ሐሳብ ካለ ለክርስቲያን ብቻ ለይተ ወይም ለአካባቢ ቋንቋ ብቻ ተና ለይተ መመጽዋት ማለት ነው ምክንያቱም ስብከት ማለት እኮ መጽዋት ነው እኛ መጽዋተሰ ጾታ መጽዋት ወመረት መጽዋት ማለት ከምህረት ክፍሎች መካከለ አንዱ ክፍል ነው ይላል ስለዚህ ይሄ ምህረት ማለት ደግሞ ስጋዊ ምህረት ቆርሶ ማግረስ ቀዶ ማለበስ ነው መንፈሳዊ ምህረት ማለት ቃል እግዚአብሔር ማካፈል ለማን ነው መሰጠው ቃል እግዚአብሔር ከኔ አካባቢ ለተወለደው ሰው ብለ በቋንቋ ይሄ ማለት እንደም ዋጋ ታጣበታል እሱ ለዓለም ሁሉ የተሰቀለው ቀኝና ግራ እጁን ዘርግቶ በዓለም ሁሉ በግራና በቀኝ ቆሙትን በሙሉ ወደ ራሱ ሰዋል ይሄን ከሆነ ክርስቲያንን በሙሉ ከክርስቶስ ፊት ራሱን ቀኝና ግራ እጁን ዘርግቶ ሁሉንም ወደ እግዚአብሔር መንግስት ነው ማቅረብ ያለበት ስለዚህ ወደ ራስ ወደ ቋንቋ ወደ ቤተሰብ ሄደ እነሱ ነው ማድነው ካልክ በጣም ከመጥበብ የተነሳ እንደው መንፈሳዊ ምረት ላይ አይደለም ስጋዊ ምረቱ ራሱ ገና አልገባ በገንዘብ ጉዳይ ላይ ከዚህ አካባቢ የተገኘው ገንዘብ እዚህ አካባቢ ነው ሰው መርዳት ያለበት ካል ከስጋዊ ምረትን እንኳን የቻሪቲ ስራ የሚሰሩ ሰዎች እኮ በጣም ብዙዎቹ በዶኔሽን መናቃቸው ሀገራችን ላይ ኢንቨስት የሚያርጉት የኛ አካባቢ ተወላጆች አይደሉ የምነት ተቋም ይሆኑ እምነት ሐሳብ የሌላቸው ቢሆኑ እንዲው የሆነ ሜንታል ሳቲስፋክሽን ስለሚሰጣቸው ብቻ መጥተው ፈንድ ያደርጉናል እኮ መንፈሳዊ ስራ ግን አይደለም እነሱ ይበልጡናል ማለት ነው እኛ ግን ምን ሰጣው ለወገናችን እኛ ምን ሰጣው ለቤተሰባችን ከሆነ በርግጥ የገዛ ቤተሰብን ተተ ወይም እነሱን በተነ ሌላ ቦታ መሄድ አለበት ለማለት አይደለም መጻፍም እንደዛ ነው የሚለው ስለ ቤተሰቡ የማያስብ ሰው ወዘሰ ይክለሳሪያ ቤቱ ፎን ያስተማን ቤተ እግዚአብሔር እንዴት እግዚአብሔርን ጉባኤ እንዴት እግዚአብሔርን ቤት መምራት ይችላል ተብሏል ስለ ቤተሰቡ የማያስብ ሰው እነቱን ከካዴልቅ የከፋ ነው ስለ ቤተሰቡ ማሰብ አለበት ግን ለይተ ይሄኛው የኔ አካባቢ ሰው መጽደቅ አለበት ሌላው እንደዚህ ብለ ማሰብ የለበት እንደገና በስጋ ጥቅምም በገንዘብም ወርደ የዚህን አካባቢ ገንዘብ እንደገለ እየተጠቀሙት ነው የሚል ፎርሙላ አለማዊ የሆነ እንትን ውስጥ መግባት የለበትም በአጠቃላይ ባለው ሂደት እርግጥ ነው ተጽኖ ያሳደራል የጥር ላይ ያየነው ወጀብ እጅግ ያናጋ የነበረው የቤተ ክህነት መዋቅር ብቻ ተነክቷል እነሱ ሲነኩ ነው የጮሁት ከሚለው ሐሳብ እንድንወጣ ነው ጥር ላይ የነበረው ወጀብ ቤተክርስቲያን ተነክቷታል ቅዱስ ቤተክርስቲያን ከቅድስናው አርቋታል ከቅዱስ ሲኖዶስ ከቅዱስ ፓትርያርኩ መመራው ውጪ ወጥቶ ቅድስና እግዚአብሔር በመረጠው አይነት መንገድ የሚሰጠውን ክብር በሙሉ አናክቶታል ቅዱስ ዮሐንስ መጥምቀ መለኮት ጋር ሄደው አንተ የመሰከርክለት ያጠመከው ኢየሱስ ክርስቶስ ደግሞ ከነደቀ መዛሙርት እኮ ሌላ ቦታ ያጠመቀ ሥራ ሲሰራ አይተናል አሉት ማንንም ሰው ከእግዚአብሔር ካልተሰጠው በስተቀር የእግዚአብሔር ሥልጣን በራሱ ገንዘብ ሊያደርገው አይችልምና ተውት ብሏቸዋል ስለዚህ የእግዚአብሔርን ሥልጣን በራሱ ገንዘብ አድርጎ እኔ ይገባኛል ብሎ የሚሾምበት አይደለም የቤቻኒ ሥርዓት መጻፍም እንደዚህ ነው የሚለው ጸጋ መንፈስ ቅዱስን ማንንም ይገባኛል ብሎ ለራሱ ገንዘብ ማድረግ አይቻለው ከእግዚአብሔር ካልተሰጠው በስተቀር እኔ መረጥኳችሁ እንጂ እናንተ አልመረጣችሁ ራስን መርጣ መጣ ካልተሾምኩ ምትልበት እኔ እንኳን ጵጵስና ፓትርያርክ ነኝ ይገባኛል ካልክ አይደለም ጵጵስና ምህመንነትም አይገባም አባቶች በሥርዓቱ ሂደት ሲሾሙ ምንድነው የሚሉት ቅዱስ ቤተሻን መዋቅሯ ሐሳቧ በራሱ ለበለጠ ማይረግና ሹመ ስትሾም መመኘቱ ያንን ምሽቶ መጋደሉ ጥሩ ነው ነገር ግን ራስን መርጣ አይደለም እንትይ ስትመረጥ እንደው ማይገባኝም ብለ ነው ተሸሸው ከእግዚአብሔር የሆነ ሥልጣን ከእግዚአብሔር የሆነ ማይረግና ሹመት መገለጫው ይሄ ነው ይገባኛል በለምትሄደው ሳን ይገባል ስትባል አይገባኝም በለ የምትሸሸው ነው ሹመት ማለት በራሱ ስለዚህ ቅድስናዋን አህቲነቷን አንድ የሚለውን ሐሳብ በሙሉ እጅግ በሚከፋፍልና ከቤተ ክህነት አልፎ የቤቻኒቷን ምንነት የሚያናጋ ሐሳብ ተነስተው ስለነበረ ከዚያ ኩላዊት የነበረችው ተላይለኩል ከሁሉ የበላይና የሁሉ የነበረችው ለሆነ አካልና ከአንድ
ውጫዊ ከሆነ ተጽዕኖ ስር የሚያስቀምጥ ከዚያም ደግሞ ጉባኤ ዘሐዋርያት የነበረችውን ሐዋርያዊ የሆነ ሰንሰለቱን ከተከተለው ውጪ መንደር ላይ ሹመት የሚፈጸምበት መሆኑ ተገቢ አይደለም። በፍጹም ሰማውት ቡል እንግዲህ የምጠግብ አይደለም ግን ጊዜ ስለሚገድበን ያሳጠረን እንደላለን እግዚአብሔር ፈቃዱ ከሆነ ደግሞ ሌላም ጊዜ እንመለስ ይሆናል በያስባለሁ። ስለ ኢትዮጵያ እናውራ ደግሞ አለፍ ብለን 2 3 አመታትን سنልፍ ያው የኛን ጊዜ ብቻ እየለካን ያለፈውን እየረሳን سنሄድ ብዙ ነገሮችን እየተቸገረን አሁን ደርሰናል። ምን ለማለት ነው አሁን የመጣው ችግር ከዚህ በፊት ያስተናገርነው የማይመስል ይመስል አሁን ብቻ ችግሮችን እናራገባለን። አባቶች ግን ሀገረንም ቤተክርስቲያንንም ሲያመጡልን አሁን ከሆነ ነው በላይ ሆኖ ነው ቢያንስ ብሶትና ችግራቸው ህመምና ቆስላቸው ሳይታየም ሳይሰማም ያለፉ አባቶች ነበሩ። ዛሬ ግን ችግሮቻችንን ዓለም ይሰማልናል አጋር ብንፈልግም እናመጣዋለን። በዚህ ቴክኖሎጂ ዘመን ውስጥ በሁለት በሶስት አመታት በእርስ በርስ በነበረን ጦርነት በተለይ የሰሜኑ የሀገራችን ክፍል ክፉኛ ተጎድቷል። የሰሜኑ የሀገራችን ክፍል ላይ ደግሞ በተለይ ክርስቲያኖች ልዩ ትኩረት አለ። አማኙ አብዛኛው አለ ብለን እናስብበት ቦታ ነው። የሰሜን ወሎ ሀገረ ስብከትን አንዱን ስናነሳ ተጠቃሽ ነው። በዚህ ጦርነት ውስጥ ደግሞ ካጣነው በላይ ደግሞ ያገኘነውም አለ። አባትነት የሚለውን ለክርስቲያን ብቻ ሳይሆን ለሙስሊሙ፣ ለሙስሊሙ ብቻ ሳይሆን ለፕሮቴስታንቱ ኢቭን ላልተጠመቀው ሃይማኖት የለውም ለምንለው ሰው እንኳን አባት ሆኖ ይወጡ አባት አሉ። አቡነ ኤርሚያስ ስለሳቸው ስናስብ አላቅም በወቅቱ ሁሉም እንባ ነበር የሚቀርመን ረዘመና እየረሳ ነው ስለመጣ ነው። ያ ሀገረ ስብከት ላይ ምንድነውሱ ችግሮች ዛሬ የከፉናቸው እየተባለ ነውና ከአመት በፊት እጅ አይቻለሁ የተፈናቀሉትን አይቻለሁ ካህናቶች ተፈናቅለው ምናልባትም ክብራን ተመልካቾቻችን ያስታውሳሉ በማህበር ሚዲያ ላይ ሰለሙ የተባሉ ቄስ ነበሩ ከበቤተሰብ ምክንያት ከዛ ተሰደው መጣው ሌሎች ወንድሞቻችን ባልተገባ መልኩ በቤተ እምነት ሲቀልዱና በሙስሊሙ ቤት ውስጥ ሰልመዋል ብለው ሐሰተኛ ቪዲዮ ሲሰሩባቸው ነበር። እነዛን ካህን እኛንን አግኝተናቸው ትክክለኛ እውነቱን ለህዝብ ክርስቲያኑ ያስረዳ ነው። እንዲህ አይነት የኢኮኖሚ መናጋቶችንም ጭምር ነው እንግዲህ ያየንበት ያለነው ሀገረ ስብከቱ ላይ። እስቲ የዛን ሀገረ ስብከት ችግር እናንሳው። እንግዲህ በተለይ በሰሜን ወሎ መነሻው ስለሆነ ብፁዕ አባታችን በበላይነት ከሚመሩት ሀገረ ስብከት አንዱ የሰሜን ወሎ ሀገረ ስብከት ነው። ገና ጦርነቱ በፌዝ ነበር እንግዲህ የሚደረገው ደረጃ ነበረው። ይሄን አሁን ቀዘቀዛ ይሄ ወደዛ ጠቃ ይሄ ወደዛ ጠቃ ሲባል በመጀመሪያው እንኳን ሂደት ከ110 በላይ አብያተ ተጎድተው ነበር። አሁን ከ180 ያልተራነሱ አብያተ ተጎድተዋል። ይሄ ምንድነው ቤተን ተጎድቷል የሚለው የሆነ ንጻ ፈረሳ ብቻ ማደለም እኮ የመመናን አንድነት የክርስቲያን ሰውነት ሁሉ የተናጋበት ነው። ይሄን እንዲ ቤተሻን ያለው አንዱ በመዋቅር ደረጃ ያለው ንጻ ቤተ መቅደስ ወይም እንደዚያ በዛ አካባቢ የነበሩ ተናቢያተ መቅደሶችን ነጋገር እንጂ በጣም ብዙ ክርስቲያን አጣናል። ያው ጥናት ባልተደረገበትና ባልተወራው መልኩ ይሄን ያህል ተብሎ ኢስቲሜት ማድረግ ባይቻልም በሰሜኑ ያገራችን ክፍል ላይ በነበረው ጦርነት በጣም ብዙ ባለማይተብ የሆነ ቤተሰባችንን ያጣናል። ስለዚህ የክርስቲያን ቁጥር በራሱ ጊዜ ጎሏል። ጦርነቱ አለ። እንደገና ደግሞ ከጦርነቱ ሰበብ ማህበራዊ ቀውስ አለ። የኑሮ ውድነት መጥቷል። ከዚያ በሽታ ነበረ። በዚህ ሁሉ በተለያየ ምድራዊ የሆኑ ሰው ሰራሽ ተፈጥሯዊ ችግሮች በጣም የተናጋ ኑሮ ብዙ ክርስቲያን እና ያለ እንግዲህ ሰሜን ወሎ ደግሞ በጣም ከሁሉም ይልቅ የዚህ በጣም ችግር ሰለባ ሆኖ አይተነዋል። አንደኛ የጦርነቱ መመላለሽ አካባቢ ነው። የማጥቃት የመጠቃት ሚናውን የነበረው አካባቢውን የተረማመደ ሲያልፍ ነው። ስለዚህ አንዱን ለማስደሰት አንዱን ለማሳዘን ሲፈልግ ያጠቃይ ነበር ሌላው እንዴ ሁለት ትልልቅ ሰዎች ቆመው ጉልበታቸውን ለማሳየት እስኪ ልጅን ተነካውና የተባለ ልጅ የሚጠፈጠፈበት አይነት ነው የሚመስለው ነበርውና የሰሜን ወሎ ሀገረ ስብከት በጣም በተለየ ትኩረት በዚህ ተጎድቷል። እና ያለን እኮ ሌሎች አሉ ሰብዓዊ አቡነ በርናባስ የነበሩበት ሀገረ ስብከት ዋግምራ እንደዚህ በጣም የተጎዳ ህዝብ ነው። በፊትም በነበረው በረሃብ ጉዳይ በተፈጠረው በራሱ በነበረው ሂደት እርዳታ ለመስጠት የሚሄዱ አካላት የሚበሉት አጥተው ሮጣ የተመለሱበት ጊዜ እኛ አጋጥሞናል። ገንዘብ የሚበላ ምግብ ይዘው ሄደው ለነሱ ማዳረስ አቅቷቸው እርዳታ ሊሰጡ የሄዱት አካላት ራሱ ሳምንት እንቆያለን በሶስት ቀን ሲመለሱ የወሰርነውን ከነሱ ስራ አንበላም ብለው እነሱም ራሳቸው ተጎድተው ማለት ነውና ያው የየቦታው ችግር ቢወራ የሚያልቅ አይደለም። ስለሆነ እንጂ ዋንኛ አላማችን ደግሞ ሰኔ 25 ላይ የገቢ ማሰባሰቢያ ይደረጋል በሚሊኒየም አዳራሽ። በስመ አብ ወወልድ
ومنفس قدوس أهدو أملاك يفرسون أدس الله عندك أدامهم زمن أسارات الله تنبيت آموز مقراف زتين كقطر أسرع أنت بسامينو يهاجراتشن كفل بنبراو تورنت قدات كدر رسبات شو أكوابيوش أندو يسامينو اللو هاجر سبكتنو بهاجر سبكتو مؤمن أنك هانات تقلوال أكال قدات نيام هنوال تفناقوال هاجر سبكتو كهاناتون يمي كفلو دموزاتوال مؤمنان لبيت كريستيان يميستوت أسرات عيدلم لراسات شو يكجودافيوت يمي شفنو بتعتو تمسوات ونوال هاجر سبكتو كمؤمنان ميغنيو غبي فسوسم تقوارتو بتال مؤمنانو برهاب بيوتو ودقو بتال ألت لت بتالك جنكوست ميغنيالو هاجر سبكتو كماتو سمانيا بلاي عبيات كريستيانات تقاتلو بت لجوجون منفساي مقب ممكب تشكروه باونو جزيم يسامينو لو هاجر سبكتن عند هاجر سبكت لماسكتل جيك فتاني هنيتا لاي درسوال يجي درشاشتنن لما وطعت ياك جزان زنج ساني هيا مست ولت شاسرا مستام تمرت بعد ديسا بابا ميليني ما الدراج هكانو سد الساعة تكول ليو يقابي ما سباساو يامرها قبر تزاقاي توال يتوها دول جوج يسامين ولو هاجر سبكت كما فرس النادنات اهتوان دمو تشاتشن مؤمنانن كما ببتن النادنات شو ساني هام مست ولت شي عصر مست عمتمرت بميليني ما الدراش بتزاقات جو بدقاف ما السباسر يامرها قبر لاي عبرات شنتك او مزند بلول اكزيابير سم انت ايق قالن زاري لاي لسامينو اللو عقر السبكات عند برم تلك واقام لاتنا مردات لم نتفلقو ببانك كتروتش يتوبيا نقد بانك سلاس عمست عربا عواش بانك عصر عمست عصر سدست عبيسينيا بانك عصر عمست عصر سدست داشن بانك عصر عمست 16 وغاغن بانك 15 16 بونا بانك 15 16 كنزي يبانك اكاونتوچ باشاگر يتكيت مشچا بوتاوچاچن بمهابره قدسان سوقوچ باهادو بانك قرنچافوچ باطبيا بيت كريستيانات سنبت تمرت بيت سوق بمنفساوي نوايا قدساتنا مصحفت مشچا سوقوچاچن تاگنيواچوالاچ لبلت مرجا بسلك قطروچ 0993107080 0979006834 ወደ ሰሜን ወሎ ሀገረ ስብከት ኑና የፈረሰውን እናድስ የወደቀውንም እናንሳ አሻይ አሳምረነ ለሌላው ሀገረ ስብከትም ደግሞ እንደዚሁ እንሄዳለን መነሻ ግን ስለሚያስፈልገው ሰሜን ወሎ ላይ እና ተኩር እንጂ ሌላ ቦታ ችግሩ የለም ይላል አይደለም ግን ሰሜን ወሎ ላይ ከስር በመተመለከታቸው አድራሻዎችም እንግዲህ ለሀገረ ስብከቱ ድጋፍ ማድረግ ትፈልጋላችሁ እዛ ላይ ትኩረት አድርገን እንነጋገራለን ያው እሱን ህዝቡም እንዲረዳ ተኩረት ሰጥቶ ብዙ ጊዜ የብፁዕ አባታችን ረኝነት ያካባቢው ነው መጎዳስ እናሰብ በየቦታው ደጋግረኞች ጥሩጥሩ አባቶችም አሉ እንደው በዘርፉም ደግሞ ችግር ያለባቸው ሌላ ጊዜ ማህበር ሚዲያ ሌሎችንም አባቶች ሁኔታዎች ይዞና ለማስረዳት መመኖ ዘንድ ለማድረስም እንደሚመጣ ተስፋ አለኝ በዋናነት ግን ይሄ አካባቢ ማለት በቃ ለጦርነቱ በጣም ቀጣና መመላለሻ የነበረ ነውና በጣም ብዙ ጉዳቶችን ያስተናገደ አካባቢ ነው የሰሜን ወሎ ሀገረ ስብከት አንዱ ጉዳይ ብቻም አይደለም በተፈጥሮ ሂደት ውስጥም እንዳየ ነው ማለት ነው ጦርነቱ ብቻም ሳይሆን አሁን መልሶ የማቋቋሙን ሁኔታም ራስ በጣም ፈተና ውስጥ የሚከተው ያ ነው ብፁዕ አባታችን ከበፊት ጀምሮ አንድ ሐሳብ አላቸው እንግዲህ ትልልቅ አብያተ ክርስቲያናት ገንብተን ውስጡ የሚኖሩትን አካላት ከመናጣ እንደው በፊቱ በነበረው በጎጆ የሆኑ ትልልቅ የሆኑ ሊቃውንትና መምህራን بنናወጣ የሚል የውቀት ምንጭ የውቀት ወንዝ የሚል አንድ ፕሮጀክት አላቸው በዛ ውስጥ በጣም ሰፊ ስራ ያካሂዱ ነበር ረቂቅ የሆኑ የቤተክርስቲያንን ሰዋሳት መገንባት ሐሳብ ላይ ይሰሩ ነበር ትውልድ የማፍራት ዜጋውን የማነጽ ስራ ላይ ማለት ነውና ይሄ ደግሞ አራያነትም ምሳሌነትም ባለው ተግባር ነው ብፁዕ አባታችን በረከታቸው ይድረሰንና ብፁዕ አቡነ ኤርሚያስ እንዲሁም ብፁዕ አቡነ ቀርሎስም ይሄንን ስራ ሲሰሩ የነበረውና አሁን የደረሰውን ጉዳይ እንግዲህ ለመታደግ እንዲቻል የሆነ ጊዜ ፈረሰውን ብቻም አይደለም በጣም በብዙ ጊዜ ተንከባሎ የመጣውን ጭምር ነው የሚታነጽ ጻንጻ ብቻ ላይ ትኩረት እንዳናደርግ ማለት ነው ይሄ ያግረሰብከቱ ማላማሰል አይደለምና የበለጠ ለሌሎቹ መነሻና ትምርት በሚሆን መልኩ የሚሰራው ተቋም ነገ ከነገ ወዲያ ሆነ አካል ሲፈርስ በቻን ታሪክ ውስጥ በጣም የሚደንቁ ነገሮች አሉ። ለምሳሌ
የውዲት ኩዲት ዘመንና የግራኝ አህመድ ዘመን ላይ የፈረሰው ህንጻ ቤተ መቅደስ እንደመለከት አባቶቻችን እንዴት ማስተባበቅ እንደቻሉ በተለይ በዚያው ሀገረ ስብከት እንደመለከት ደቡብ ወሎ እንደመለከተው ወትሮ ቀድሞ በነበረው በዩዲት ኩዲት ከፈረሰው በኋላ ግራኝ ሲመጣ መፍረስ ያልተቻላቸው አብያተ መቅደሶች አሉ። ምክንያቱም እሳት የማያጠፋቸው ያለት ላይ የድንጋይ ላይ ቀን ያለት ላይ ዜማ ራሳቸው ተናጋሪ ሆነ አብያተ ተሰርተው ነበር። እና የቀድሞን ችግር የተረዱ የሚመጣውን ዘመን የቀደሙ አባቶች ያኖሩት ቅር ዛሬ ምንና ይሆናል? በአንድ ታሪክ ውስጥ ይሄን በዚህ ዘመን ዩዲት ጉዲት ካፈረሰች በኋላ ሁለተኛ ጊዜ ደግሞ በግራኛ ምድር ፈረሰ፣ ሶስተኛ ደግሞ በዚህ በመሳፍንቱ ዘመን እንደዚህ በደርቡሽ በዚህ ፈረሰ ተብሎ እኮ የሚነገር ነው። በዚህም ፈረሰ ድጋሚ ሌላ እስኪያፈርሰው ድረስ ታንጾ የቆየ ነው። በዩዲት ዘመን የፈረሰ ነበረ። ከዛ በኋላ ግን ዳግም የማይፈርስ ህንጻ በዚህ ተሰራ የሚባልበት ማለት ነው። እና ችግሩን አይቶ ዘላቂ መፍትሄ ነው እንጂ የሆነ ቦታ የሆነ ስራ ሰርተ ጦርነቱ ሄዶ ከዛ ሲመለስ ደግሞ ድጋሚ የሚያፈርሰው ቤተ መቅደስ የሰራንበትን ታሪክ እኮ ነው የምናውቀው። እንደዚያ እንዳይሆን ዘላቂ የሆነ ስራ ለመስራት ነው ብፁዕ አባታችን አሁን እንደ አብሮ የሚያስጠብቅ ባለቤት ሆኖ የሚጠብቅ ሲመጡ ከሰሜን ጫፍ ያሉ ቤተሰቦቻችን እኮ እያጠቁ የመጡት ቦታ ላይ ላሊበላ ሲደርሱ አይተናል። ጫማቸውን አውልቀው ገብተው ሰግደው እንዲያውም ልብሰ ተክህኖ ሁሉ ይዘው አምልኮ ስርዓት ፈጽመው ወጡ የሚል ምስክርነት ከአካባቢው አባቶችም ሰምተናል። የራሴ የሚል አይነት ሀሳብ ሰው ውስጥ እንዲሰርጽ የራስ ሰው የራስን ቤት የሚያፈርስ ሆኖ እንዳይገኝ ትልቁን ስራ መስራት ያለብን ሌሎቹ አካባቢዎች ላይ ነው። ቀደም እንዳልነው ቤተ ክህነታዊ የሆነ አሰራሩን ትተን ቤተክርስቲያን የሚለውን አይነት ሀሳብ ምዕመን ልብ ውስጥ ማስረጽ ያስፈልጋል። አሐቲ ናት፣ እንተ ላይ ለኩሉ ናት፣ ፖለቲካ የሚዘውራ ሳይሆን ከሁሉ በላይ የሆነ ወደ ሰማይ የምታሻግር መቅደስ ናት፣ የምዕመን ነፍስ ናት እንጂ ከስጋ ኑሮ ጋር የምትገናኝ አይደለችም። የእኛ መዋዕለ ዓመት የነ ሰባ ዘመን የእኛ እድሜያችን ሰባ ዘመን ነው። ሰባ ዓመት ብቻ አይደለም፣ ወመሰ በሳ 80 ዓመት ተብሏል እኮ ቢበዛ 80 ዓመት ነው ተብሏል። የ80 ዓመት መኖሪያ አይደለም ቤተሻን አላቂ ሳይሆን ዘላቂ ትውልድ የሚኖርባት መሆኑን አስበን ስጋችን ግብዓተ መሬት ሆኖ አፈር ሆኖ የሚቀመጥባት ብቻ ሳይሆን በነፍስ ጠርተን የምንከብርባት ወደ ሰማይ መንግስት የምንሻገርባት ህንፃ ቤተ መቅደስ እንደምንገነባ ማሰብ ይጠበቅብናል። ስለዚህ በጣም ችግሩ ሰፊ ነው፣ በጣም ዘርፈ ብዙ ነው። ይሄ ማለት ህንፃ ቤተ መቅደስ አይሰራም ማለት ግን አይደለም። ምክንያቱም የምእመናን መጠለያ ያስፈልጋል፣ ዳስ ያስፈልጋል፣ ከእግዚአብሔር ጋር የሚገናኙበት ቤተ መቅደስ ያስፈልጋል። በቤተ ልትጸልይ ትችላለህ። ስዕል አድኖ ፊት ወድቀህ ተነስተህ ልትለምን ትችላለህ። ሌላ ቦታ ከሚጸለየው ጸሎት በዚህ ቦታ የሚጸለየውን ጸሎት ሰማለሁ ስላለ የበለጠ እግዚአብሔር የሚከብርበት የእሱን ማደሪያ ይሄ አንተም የምታድርበት ቤት ነው። እግዚአብሔርን ጠርተህ ግን የምትጋብዘው ያ ግን እግዚአብሔር አንተን የሚጠራና እሱ የሚኖርበት ቤት ነው። ለብቻ የእሱ መኖሪያ የምትለውን ቤት መስራት ከኛ የሚጠበቅ ነው። ችግሩ በአንድ ጊዜ በሁለት ጊዜ የሚቀረፍ አይደለም። ግን ምእመናን በጋራ ተባብረው እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው የዚችን ቤተክርስቲያን በተለይም ደግሞ ለሁሉ ማሳያ እንደ ሪፈረንስ የምትወሰድናት የሰሜን ወሎ ሀገረ ስብከት የደረሰበትን ይህንን ጊዜያዊ የሆነ ሰው ሰራሽም ተፈጥሯዊ አደጋ ጭምር ለመቋቋም ሰው ሰራሹን እንግዲህ ሰዎች ስለሆን በተፈጥሮ የመጣውን ደግሞ እግዚአብሔርን እየለመን በሙሉ መቋቋም እንድንችል ነው። ሲደረግ መርሃ ግብሩ ቴሌቶን አይደለም። ሰው ሰራሽም ተፈጥሯዊን መከላከል እንዲቻል ሰው ሰራሹን ሰዎች መጥተው ሰፖርት እንዲያደርጉ፣ ተፈጥሯዊን ደግሞ በጋራ ሆነን ጸሎት እያደረግን ቡራኬ እየተቀበልን እግዚአብሔርን በምህላ ጸሎት እየለመንን ጭምር ድርሻ እንድንወጣ የተዘጋጀው ትልቅ ጉባኤ ይቻላል። ኑ የፈረሰውን እንገንባ ብለን እንግዲህ ሰኔ 25 በሚሊኒየም አዳራሽ በአባታችን በብፁዕ አቡነ ኤርሚያስ መሪነት የሰሜን ወሎ ሀገረ ስብከትን ለመደገፍ የምናደርገውን እንቅስቃሴ እንደ አንድ ግብዓት ነው እየተመለከታችሁ ያላችሁት። ከስር በምትመለከቷቸው ባንክ አድራሻዎች ለአህጉረ ስብከቱ የበኩላችሁን ድጋፍ እንድታደርጉ አሁንም እንጋብዛለን። ወደ መጨረሻችን እየሄድን ነው። ለይቅርታ የሚረፍድ አይመስለኝም ለኑዛዜም እና እኔም የምር አሁን ጊዜው አልፎ በተለይም ክርስቲያኑን ይቅርታ የምጠየቀው ነገር በጦርነቱ ወቅት ላይ ኢትዮጵያ የተነካችብን መስሎን ኢትዮጵያ ተነካችብን ተብሎ ከአንድ ወገንም ስለተነገረን ኢትዮጵያም ሀገራችንም ስለሆነች ምንም ሌላ አማራጭ ስላልነበረን ለእሷ መጮህና መዝመት ጀምረን ነበር እና የጦርነቱን ውሎ ከሚዘግቡ በዋና ሚዲያ ላይ ከነበሩት ሰዎች አንዱ ነበርኩኝ። አሁን ቆም ብዬ ሳይ የምር ሀዘን ይሰማኛል። የጦርነቱ ሁለቱ ተዋናያኖች ተሸላልመዋል። ስለገደልክ ስላስገደልክ አላቅም የሚያሸልም ነበር አልነበረም። መሸለም መሸላለም የነበረባቸው ጦርነቱን ሳያስጀምሩት ቁጭ ብለው ፈተውት ቢሆን ነበረ። አሁን ሰዎች አልቀዋል፣ መስጊዶች ፈርሰዋል፣ ቤተ እምነቶች ወድመዋል። ቤተክርስቲያናችን እንደሚታየው ነው።
እነዚህ በወደሙበት ሁኔታ አሁን ዓለም ላይ ምን ሰልጥኗል እግዚአብሔር የለም የሚል ትውልድን አዲስ አበባ ላይ መሰረቱን አድርጎ በዚህ ስልክ ደውሉና ይሄን ያህል እንሸልማቸዋለን የሚል ትውልድ እያየን ነው። ለዛ ደግሞ ፈቃድ እየተሰጠ ነው። ቤተክርስቲያንና መስጊድ ደግሞ እየፈረሰ ያየነበት ሁኔታ ነው። በዛ ሂደት ውስጥ እንደተሳተፈ ጋዜጠኛ የምሬን ይቅርታ ጠይቃለሁ። ሁሌም የምሬን ነው ጸጸት ስለሚሰማኝ ማለት ነው። በዛ ጊዜያቶች ውስጥ በሚዲያ ቤታችሁ ቁጭ ብላችሁ ይሄን ያህል ቤተክርስቲያን ፈረሰ ብለን ዜና ስንናገር ምን ይሰማውት ነበር? ቤተክርስቲያን ፈረሰች የምንለውስ እንዴት ነው? እሷን ትንሽ እስቲ እንመልከት። እንግዲህ ሁሉን ይቅርታ መጠየቅ ያለበት ብዬ ነው የሚሰማኝ። ምክንያቱም በረኮኝ ቋንቋል ለምሳሌ ይሄውና አካባቢ ለማፍረስ ለአፍራሹ አካል ገንዘብ አዋጡ ሲባል ነበር። አሁን ሰሞኑን እየተንኳኳ ደግሞ መልሶ ለመገንባት ገንዘብ አዋጡ፣ ያው በገንዘብ ያፈረስከው በገንዘብ መልሰ ደግሞ ለማጠናቀር ተብሏል። ይሄ በዚህ እጅ ውስጥ ሲፈርስ የነበረው ምናልባት የሆነ አካባቢ ወይ የሆነ ትውልድ ሀገርን የነካ አካል አይደለም። ያየነው ኪሳራ ቤተክርስቲያኒቷ ላይ ነው መልሶ። ስለዚህ እያንዳንዱ ምዕመን ቤተክርስቲያን ለማፍረስ ገንዘብ እንዳዋጣ ሊሰማው ያስፈልጋል። እና ንስሐው የሁሉ ሰው ነው መሆን ያለበት። ይሄ በአገባቡ ይበል እንጂ እዚህ አካባቢ ያለው ተጸጽቶ ይናገረው እንጂ ሌላም አካባቢ ያለው አብሮ የተሰለፈ ነው። እገሌን ለማጥቃት እገሌን ለመምታት ተብሎ እያንዳንዱ በጋራ ዘምቷል። በጋራ አንዱን ሲያስነሳው ነበር። አበው ምን ይላሉ? ይህን ገበያ ምን ያንጫጫዋል ቢሉ በልጥ አልበለጥ ይላሉ። እና ሁሉም የሚንጫጫ የነበረው እኔ ነኝ የምበልጠው፣ እኔ እርስ በርስ ትከሻ ሲለካኩ ነው ሌላው ሲጎዳ የነበረው። እንግዲህ እነዛ አለፉ ያልፋሉ። ወነስቶሙ ለሀያላን እመ ብርቴዎሙ ይላል የእመቤታችን ጸሎት ነው። ብርቶቹን ሀያላኑ ከዙፋናቸው አዋረዳቸው ይላል። ያው አላቂ እንጂ ዘላቂ ምድራዊ ዙፋን የለም። አመቱ የማያልቅ በዙፋኑ ጸንቶ የሚኖር ምእመናን ሊገዙለት የሚገባው እግዚአብሔር ነው። እግዚአብሔርን መንግስት አይቶ ለቤተክርስቲያን መቆም እጅግ መታደል፣ በጣም ፈተና በነበረበት ሂደት ውስጥ አይ እናንተ አንድነት ወገናችሁ እኮ እኛን አጥቅታችኋል የሚለው እነዛም አካላት ላይ የነበሩ አካላትን የሚነገረውን ስለምናውቅ ማለት ተጠቂው አካል ብቻ አሁን የሆነ የተሸናፊነት የአሸናፊነት አይነት መንፈስ ይዘን መፎካከር አለ የሚጠበቅ። ሁሉም ሰው ለይቅርታ በጋራ መዘጋጀት መቻል አለበት ብዬ አምናለሁ። በዚህ ሂደት ውስጥ የፈረሱ አብያተ ክርስቲያናትን በሙሉ ህንፃ ካሰብን በህንፃ ደረጃ በጣም ተጎድተው፣ ሁለተኛ ምእመናን ፈርሰዋል። አሁን በጠቅላይ ቤተ ክህነቱ ይህንን እኔ በጠቅላይ ቤተ ክህነቱ ውክልና ባልናገረው ነው ደስ የሚለኝ። በጋራ ለአንድ አካል ጸሎት እናድርግ ንቁም በሚባልበት ሂደት ለሀገር ጸሎት ለማድረግ የቆሙት አካላትን ቅዱስ ፓትርያርኩን ጨምሮ ትልቅ ዜና ተሰርቶባቸዋል። ይህንን ለመምታት የተቋቋመውን አካል ወግነው ቆሞ ጸሎት አድርገዋል ተብሎ ሌላው ቦታ ጥቁር ጠባሳ የሚጥል ነገር ተሰርቷል እና ጸሎት በማንኛውም መንገድ በማንኛውም ሁኔታ በማንኛውም ሰዓት ለሀገር ሰላም ለሀገር አንድነት ይቆማል፣ ይጸለያል እና ያን ልመናና ጸሎት በልባቸው በሄዱበት መንገድ ያደረጉትን አባቶች ያውቁታል። ከመጠየቅ ይልቅ የምትናገረውን ሳይሆን እንድትናገር የምትፈልገውን አይቶ ሰው ምክንያት እየፈጠረ ከእምነት መንገድ ለመራቅም አንተንም ከእምነት መንገድ ለማራቅ መሰናክል ያኖራል። እንደው በማስተዋል በጥበብ ብንጓዝ ጥሩ ነው። የፈረሱትን እኔ አሁን ይሄ ካምፔን ይቅርታ እንግዲህ አሁን ይሄ እንቅስቃሴያችን ቀጣይ በትግራይ አካባቢ ያሉትን እኛ ያፈረስናቸውን አብያተ ክርስቲያናት በወሎ አካባቢ ያለውን እንግዲህ ያፈረሱት አይደል? እኛ ያፈረስኩት እኛ ነን ያፈረስነው። ቆም ብለን ብናስተውል ተው ብንል ዓለም ላይ ሙዚቃ የሚጫወት ሰው የሚናገረውን ያህል ጉልበት አግኝተን እኮ ስንናገር አልታየንም። እኛ እንዲያም ስናወግዝን የታየ ነው፣ ስንተችን የታየ ነው። በዚህ አካባቢ በዚህ ጋር የማይቆም ሰው በዚህ ሁኔታ ገሌን ለመግደል የማይሰለፈውን ሰው እንደተረከሰ እንደተረገመ አይነት ነገር አድርገን ስናስብ የነበር ነው እና ጊዜው የነሳ ነው። በጋራ ሆነ ቤተክርስቲያንን ማነጽ ምልል አህቲና ቤተክርስቲያኒቷ የሚያሳስበኝ ሶሪያ ላይ የተፈረሰውን ቤተክርስቲያን ጭምር ነው። እንዳንድ ምእመን እንዳንድ ክርስቲያን እንኳን ትግራይና እንኳን ሰሜን ወሎ ያለ እንኳን ዋግምራ እንኳን እዚህ ቄለም ወለጋ ምናን ያለ ቤተክርስቲያን ቀርቶ ማለት ነው። ስለ በየቦታው ያለው ቤተክርስቲያን የእኛ ጉዳይ እንደሆነ አስበን በጋራ ነው መቆምና መሰለፍ ያለብን። ሁሉን አንድ ጊዜ ለማድረግ የሚቻል አይደለም። የእኛ ማህበረሰብ እንደምናውቀው ስለሆነ አሁን በጊዜው በጣም እጅግ በምንወዳቸው ብፁዕ አባታችን አቡነ ኤርሚያስ አማካኝነት የተዘጋጀ አለ። ቀጣይም በሌሎቹ አባቶች እንደሚዘጋጅ ተስፋ አደርጋለሁ። በጋራ ሆነን በተለይ መንፈሱን ማራቅ አንደኛው የፈረሰውን ይሄ ስትራክቸራል የምናውቀውን ህንፃ፣ ግንብ፣ በር፣ አጥር የምንለው ነገር ግን በአካሄዱ ደግሞ ረቂቅ አካል ውስጥ በለከት የክርስቶስን አካል ማፍረሳችን አስበን ሁላችን ያለ መገንባት መጀመሪያ ያፈረሰው ሰው ነው በንሳ መገንባት ያለበት። ከዚህ ይቅርታ ጠይቆ ሲመጣ ያ ስትራክቸሩ የሚገነባው የተሻለ ብታነጽ እኮ መጥቶ ከሚሰበሰበ ሌላውን ለማስቀናት ካልሆነ በቀር ማለት ነው። ያ ደግሞ ማለት ነገ ከነገ ወዲያ ተነስቶ ለማፍረስ የሚያደባ ሰው ነው የምታፈራው። የራሴ ቤት ብሎ የሚጠብቅ እንደ በመጨረሻ እንደ ልምድ ብናገር ደስ የሚለኝ በዚሁ አገረ ስብከት ወደ ደሴ ኮምቦልቻ እጅ አቡነ ቶማስ ቤተክርስቲያን የሚባል አንድ ቤተክርስቲያን አውቃለሁ። አጋጣሚ እኔ እዛ አካባቢ ላይ ለሆነ በዓል ሲሄድ የሆነ አደጋማ ደርሶብን ነበር እና
እዛ አካባቢ ስንሄድ ምን ተብየን ሄድኩት እኔ ቤተሻኑ ክርስቲያን የለበት ካህናቱ በአመት አንድ ይሄዳሉ በዚህ ወር ግንቦት 26 ይነክሳል እና ቤተሻኑ ካህናቱ አምጥተው ከመንበሩ አንስተው ይዞራሉ ከዛ ሙስሊሙ ማበረሰብ ጥግ ጥጉን ይዞ ለለለል ይያለ ይሄዳል ከዛ ቡናተናት ይወሳን ድግዜ ምን አሳባነሱ የለም እናንተ በቃ እዚህ አካባቢ ለነዋሪ ክርስቲያን ስለ ላንስቼ ክርስቲያን ባለበት ደባል አስገባው ብለዋል ለምን እኛ እኮ ያው ታቦቱ አልበላ ብሮ ነው እንጂ የሚገባው ነገር በየአመቱ ያመጣን እናስቀምጥለታል አሁን እነሱ እህል ማስቀመጥ እንዲማድረጉን ምናምን ያሰቡት ራሳቸው ይጠብቁታል ታቦቱ ወጥቶ ወደት ካደረገ በኋላ ነው ዝናብ ራሱ የሚዘንብላቸው እና ያከብሩታል ራሳቸው እየመጣ ኪዳን የሚያደርስ እየመጣ የሚቀድስ ሰው ባሉ በአመት አንዴ ግን ለክብረ በዓሉ ወደት ያደረገላቸው ያዋርያው ቅዱስ ቶማስን ቤተ መቅደስ አሰርተው እንደ ወደ ቦታው እንትን ለማለት እንድሉ ገጥሞኛልና ይሄን ስታስብ የራሴ ብሎ የሚጠብቅ ሌላ አካል አለ ቢስሚቱ አሁን እኔ የራሱ አካል ነው ያልጠበቃት ያለው ወይም ደግሞ ያፈረሳት ያለው ያፈረሳት እኮ ባለክርባ ለማይተው ነው ያልጠበቃት ባለክርባ ለማይተው ነው ጥሏት የሸሸው ባለክርባ ለማይተው ነው አይ የለም የኛ ምናት ብሎ የሚጠብቃት ከሌላው ሰው ሆኗል ስለዚህ ይሄንን ሰበና ይሄን መንፈሳነት እኮ አይደለም ሰበና ሰዋይነት ነው ሰውነት ነው ስለዚህ ይሄን ሰበና ማበረሰብ ውስጥ መገነባት ቢቻል መጀመሪያ ከዛ ምንጻ ቤተ መቅደስ ነው ለማቆም መሻገር ያለብንና የትልቁ እንግዲህ በጣም ብዙ አሻናት ፈርሰዋል ብዙ ጉዳት ደርሶብናል የፈረሰው እንዳለው ሁለቱም ነው መንፈሳዊውም ስጋዊውም ወይም ረቂቁም የሚታየው ቤተክርስቲያን የፈረሰው ሁለቱን ለመገንባት ነው በፈረሰው በኩል አብረን የምንቆም የፈረሰውን የምንገነባ እንሁን የሚል ትልቅ የሆነ እንቅስቃሴ ነው እናያለው በዚህ ሁላችን በጋራ ተሰልፈን የተጎዱትን አብሲያናት የደረሰውን ችግር ጭምር በስፋት የሚነገርበት ትልቅ ዕለት ነው የሚሆነው በጋራ በዚያ ስፍራ ተገኝተን ከብሲያና ተገብ የብፁዕ አባታችንን ጥሪ ተቀብለን ከሳቸው ማጠገብ እንድንቆም እኔም በዚህ አጋጣሚ መልእክት አስተላልፋለሁ በትክክል በማህበራዊ ሚዲያ ፍጭትና ግጭቱ አልፍ ነው ስለ ቤተ ክርስቲያን ይሄ ፍጭትና ግጭቱ መልኩን ከያዘ ክፉ ላይሆን ይችላል ልብና እጅም ደግሞ ይፈልጋል አንዶ ጊዜ ለማሳለፊያ ብቻ ሳይሆን ካስቀመጥ ነው ምንቀመጥበትን ቦታ መስራት ይተበቅብናል ልብም ያስፈልጋል ለክሰኔ 25 ያዘጋጀነው መርሃ ግብር ለአንደኛው ሀገረ ስብከት ነው ከዛ በኋላ ደግሞ እግዚአብሔር በፈቀደ መልኩ ልንሄድ ይገባናል ብዬ አስባለሁ ሰኔ 25 እኔ በሚሊኒየም አዳራሽ እገኛለሁ እርሶስ እንደ እግዚአብሔር ፈቃድ እንገኛለን ስለዚህ ክብራን ተመልካቾቻችን በቦታው ተገኝታችሁ ያባታችንን የብፁዕ አቡነ ኤርሚያስን እንዲሁ የጀመሩትን እንድናስጨርስ ያፈረሰውንም ደግሞ እንድንገነባ ሌሎች አብያተ ክርስቲያናት ሌሎች ሀገረ ስብከቶችንም ሄደን ደግሞ የተዋሃዱን ቤት ቀና በአጠቃላይ ኢትዮጵያችንን ከፍ እንድናደርግ ያክብሮት ግብዣችንን እናቀርባለን ከስር በመተመለከቷቸው የባንክ አድራሻዎች እንደዚሁም የበኩላችሁን ድጋፍ እንድታደርጉም እንደዚሁ እናሳስባለን ዲያቆን ቴዎድሮስ እንግዲህ ለመጀመሪያ ጊዜ ማለት በሚቻልበት ደረጃ ለኛ ክብር ሰጣው ስለመጡ ከኛ ጋራም ቆይታን ስላደረጉ ከልብ አመሰግናለሁ ክብራን ተመልካቾቻችን ከኛ ጋራ ስለነበራችሁ እየተከታተላችሁም ስለቆያችሁ ከልብ እናመሰግናለን ጊዜው ደርሶ ሰኔ 25 በሚሊኒየም አዳራሽ ተገናኝተን ውጤቱንም ደግሞ የምንመሰጋገንበት ይሆናል ማለት ነው ለዛሬው ከኛ ጋራ ቆይታን ስላደረጉ ዶክተር ቴዎድሮስ ከልብ አመሰግናለሁ እኔም እጅግ ከልብ አመሰግናለሁ ማህበራዊ ሚዲያን ብፁዕ አባታችን አቡነ ኤርሚያስንም ጭምር እና በዚህ የሰኔ 25ቱ ትልቁ የሚሊኒየም አዳራሽ ትልቅ የገቢ ማሰባሰቢያ ጽዋዬ ወይም ጥሪ ላይ ምእመናን በሙሉ ተገኝታችሁ አስተዋጽኦ ስለምታደርጉ ከልብ ነው እናመሰግነው እግዚአብሔር ይስጥልን ሰላም እግዚአብሔር ከሁላችን ጋር ይሁን መልካም ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የፈረሰውን አድሳለሁ እንደቀደመውም ዘመን እሰራታለሁ ትንቢተ አሞጽ ምዕራፍ 9 ከቁጥር 11 በሰሜኑ የሀገራችን ክፍል በነበረው ጦርነት ጉዳት ከደረሰባቸው አካባቢዎች አንዱ የሰሜን ወሎ ሀገረ ስብከት ነው በሀገረ ስብከቱ ምእመናንና ካህናት ተገለዋል አካል ጉዳተኛም ሆነዋል ተፈናቅለዋል ሀገረ ስብከቱ ካህናቱን የሚከፍለው ደሞዝ አጥቷል ምእመናን ለቤተ ክርስቲያን የሚሰጡት አስራት አይደለም ለራሳቸው የከጆዳፍ ህይወት የሚሸፍኑበት አጥተው ተመጽዋች ሆነዋል ሀገረ ስብከቱ ከምእመናን የሚያገኘው ገቢ ፍጹም ተቋርጦበታል ምእመናኑ በረሃብ በየቦታው ወድቀውበታል እለት እለት በታላቅ ጭንቅ ውስጥም ይገኛሉ ሀገረ ስብከቱ ከ180 በላይ አብያተ ክርስቲያናት ተቃጥለውበት ልጆቹን መንፈሳዊ ምግብ መመገብ ተቸግሯል በአሁኑ ጊዜም የሰሜን ወሎ ሀገረ ስብከትን እንደ ሀገረ ስብከት ለማስቀጠል እጅግ ፈታኝ ሁኔታ ላይ ደርሷል።
የየድርሻችንን ለመወጣት ያግዘን ዘንድ ሰኔ 25 2015 ዓ.ም ተመረጥ በአዲስ አበባ ሚሊኒየም አዳራሽ ከቀኑ 6 ሰዓት ተኩል ልዩ የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል። የተዋህዶ ልጆች የሰሜን ወሎ ሀገረ ስብከት ከመፍረስና አድናት እህት ወንድሞቻችን ምእመናንን ከመበተንና አድናቸው ሰኔ 25 2015 ዓ.ም ተመረጥ በሚሊኒየም አዳራሽ በተዘጋጀው በድጋፍ ማሰባሰቢያ መርሃ ግብር ላይ አብራችሁን ተቆሙ ዘንድ በልዑል እግዚአብሔር ስም እንጠይቃለን። ዛሬ ላይ ለሰሜን ወሎ ሀገረ ስብከት አንድ ብርም ትልቅ ዋጋ አላትና መርዳት ለምትፈልጉ በባንክ ቁጥሮች የኢትዮጵያ ንግድ ባንክ 35 40 አዋሽ ባንክ 15 16 አቢሲኒያ ባንክ 15 16 ዳሽን ባንክ 15 16 ወጋገን ባንክ 15 16 ቡና ባንክ 15 16 ከነዚህ የባንክ አካውንቶች ባሻገር የትኬት መሸጫ ቦታዎቻችን በማህበረ ቅዱሳን ሱቆች በአሃዱ ባንክ ቅርንጫፎች በአጥቢያ ቤተክርስቲያናት ሰንበት ትምህርት ቤት ሱቅ በመንፈሳዊ ንዋየ ቅዱሳትና መጻሕፍት መሸጫ ሱቆቻችን ታገኛችኋላችሁ። ለበለጠ መረጃ በስልክ ቁጥሮች 0993 107 80 0979 0068 34 ወደ ሰሜን ወሎ ሀገረ ስብከት ኑና የፈረሰውን እናድስ የወደቀውንም እናንሳ ሻይ አሳምረነ Thank you.